ሰላም ውድ አድናቆት ቤተሰቦች እንዴት ናችሁ? አድናቆት ክፍሌ ይባላለሁ። ዛሬ ለምስጋናና አንድ ነገር ልጠቁማችሁ ነው የመጣሁት ማለት ነው። እንደምትመለከቱት 10000 ሰብስክራይበር ደርሰናል ማለት ነው። ስለዚህ ሁላችሁንም ከልብ ላመሰግን እወዳለሁ ማለት ነው። በዚሁ አጋጣሚ እዚህ ጋር እንደምትመለከቱት በፕሌይሊስት ከፍዬ አስቀምጥኩላችሁ የተለያዩ ቪዲዮዎች አሉ ማለት ነው። ያላያችኋቸው ካላችሁ እየገባችሁ መመልከት ትችላላችሁ። እንደምታዩት ኤምኤስ ፕሮጀክት ላይ ሰፋ ያለ ቪዲዮ አለላችሁ። ዝቅ ስታረጉት ደግሞ እዚህ ጋር ኤክሴል ላይ መሰልጠን የምትፈልጉ እንደምትመለከቱት ወደ 112 ቪዲዮዎች አሉ። እነሱንም መመልከት ትችላላችሁ። ማይክሮሶፍት ወርድ ላይ ወደ 49 ቪዲዮዎች አሉ ማለት ነው። አውቶካድ ላይ፣ ኮምፒውተር ላይ እዚህ ጋር እናንተ እየገባችሁ ሁሉንም መመልከት ትችላላችሁ። በስፋት ታገኛላችሁ ማለት ነው። እንደዚሁም ደግሞ ወደፊት በስፋት እንድሰራላችሁ የምፈልጉት ቪዲዮ ካለ ጥያቄ ኮመንት ላይ ማስቀመጥ ትችላላችሁ። እንኳን ደስ አለህም ማለት ይቻላል ማለት ነው። አመሰግናለሁ በጣም ቻው።